የኢፌዴሪ ህገ መንግስት ያረቀቁ ልሂቃን በአገሪቱ ለአምባገነንነት ምንም አይነት ቀዳዳ ለመተው ስላልፈለጉ የመንግስት የስራ ዘመን 5 ዓመት ብቻ እንዲሆን ሆን ብለው መዝጋታቸው ይታወቃል። ሁሉም የፖለቲካ ኃይሎች አገርን በማዳን ስሜት ተቀራርበው መፍትሄ የማይፈልጉ ከሆነ አገሪቱ ወደማትወጣበት ችግር ትገባለች ሲሉ በእስር ላይ የሚገኙት ጃዋር መሐመድና ልደቱ አያሌው ገልጸው ነበር። ቢሆንም ግን መንግስት አሁንም ከዚህ ምክር መማር እንዳልቻለ ነው በብዙዎች ዘንድ እየተገለጸ የሚገኘው። በዚህ ላይ ያተኮረ ትንታኔ ሙልጌታ አሰፋ አዘጋጅቶታል። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ስልጣን ከያዘ ጀምሮ አገሪቱ የትርምስና የቀውስ ምድር አርጓታል። መንግስት በታቀደና ሆን ብሎ በሚቀሰቀሳቸው ውዝግቦችና ቀውሶች የአገሪቱ ህዝቦች ሰላም እንደራቃቸው ይኸው 2 ዓመት ተቆጠሩ። በአንድ ወቅት ምርጫ ካልተካሄደ ሙቼ እገኛለሁ ብለው ጠቅላይ ሚኒስትሩ ለያዥ ለገናዥ ሲያስቸግሩ፣ በሌላ ጊዜ ደግሞ የምርጫን ነገር ያነሳ ውሾ ነው ብለው የተለያዩ ቅጽል እየሰጡ ሲያወግዙና ሲያስፈራሩ ቆይተዋል። ላለፉት 2 ዓመታት ኢትዮጵያ የነበረችበት ሁኔታ የተለየ ሁኔታ ስለሆነ የተለየ መፍትሄ ያስፈልገዋል ነው ስንል የነበረው። ኤክስትራ ኮንስቲቱሽናል የሆነ መፍትሄ ያስፈልገዋል። ይሄ በመደበኛ ምርጫ አንድ መንግስት ተመርጦ 5 ዓመት ቆይቶ ስልጣኑን እንዲለቅ የሚጠበቅበት ጉዳይ አይደለም። በተለይ በብልጽግና ፓርቲ አካባቢ ይቀርብ የነበረው ተቃውሞ ምንድን ነው? እሱን የምትሉትን ነገር ማድረግ አንችልም፣ ምክንያቱም ህገ መንግስቱ አይፈቅድልንም የሚል ነበር። ህገ መንግስቱ በፍጹም ከ5 ዓመት በኋላ ምርጫ ማካሄድን አይፈቅድም። በዚች 5 ዓመት ውስጥ ምርጫ ካላካሄድን ከዛ በኋላ የሚኖረው መንግስት ምንም አይነት ህዝባዊ ቅቡልነት አይኖረውም። የምርጫ ጉዳይ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የራስን እድል በራስ የማስተዳደር መብት ማረጋገጥና ዋና የዲሞክራሲያዊ ስርዓታቸው መገለጫ ነው። ከዚህም ባሻገር ህገ መንግስታዊ ትርጉም አለው። ማንም አምባገነን እየመጣ በመብታቸውና በእድላቸው እንዳይቀልድባቸው በማለም ሆን ብለው ያበጁት የመከላከያ አጥራቸው ነው። ይህን ህገ መንግስት ያረቀቁት ምሁራኑ ፖለቲከኞቹ እንኳን ባይሆኑ ምሁራኑ ይህን ጉዳይ አላሰቡትም ማለት አይቻልም። ፈጽሞ እድል መስጠት አልፈለጉም። ሪመምበር ከረጅም አምባገነናዊ ስርዓት 17 ዓመት እርስ በርስ ጦርነት በኋላ የተጻፈ ህገ መንግስት ነው። ለዛ መጨራረስ ደግሞ ያመጣ የጋበዘን ያጋለጠ አንዱ አምባገነናዊ አገዛዝ ነው። አምባገነናዊ አገዛዝ ፈጽሞ እንዲፈጠር አልፈለጉም። የጠቅላይ ሚኒስትር አብይ አህመድ መንግስት የተሰጡትን ምክረ ሀሳቦች በማዳመጥና በመውሰድ ፋንታ ህገ መንግስቱን ያረቀቁ ሊቃውንት አባቶቻችንን ወደ ማጥላላትና ማንቋሸሽ ያገደለ ያላዋቂነት ጥግ የተሞላበት አስተያየት ወደ መስጠት ነበር ያመራው። ህገ መንግስቱን ያረቀቁ አባቶች ግን አምባገነንነትን በእጅጉ የጠየፉ ነበሩ። ህጉ ግን ምንድን ነው የሚለው? ምርጫው መካሄድ የሚችለው በዚህ 5 ዓመት ጊዜ ውስጥ ብቻ ነው። የመንግስት ስልጣን ከማለቁ 1 ወር በፊት ነው መካሄድ ያለበት ነው የሚለው። ይሄ ቻፕተር ተዘጋ። ከተዘጋ በኋላ አሁን መልሰህ ትናንትና መፍትሄው በህገ መንግስት ብቻ ነው ይል የነበረውን ነገር ህገ መንግስት ውስጥ መፈለግ አትችልም። አሁን የለም ህገ መንግስት ውስጥ። ህገ መንግስቱን ያረቀቁ ሰዎች ሆን ብለው ወይም ሳያስቡት እንደዚህ አይነት ሁኔታ ሲፈጠር ችግሩ እንዴት መፈታት አለበት በሚለው ጉዳይ ላይ ያስቀመጡት አንቀጽ የለም። በስልጣን ላይ ያለው መንግስት እድሜው 5 ዓመት ብቻ እንደሆነ አስምረው ዘግተው ነው ያስቀመጡት። ስለዚህ ለዚህ መፍትሄ አሁን ህገ መንግስቱ ላይ ፈልገህ ልታገኝ አትችልም። የሌለበት ቦታ ነው አሁን መንግስት እየፈለገ ያለው። ምርጫን አብዝቶ የጠላው የአብይ መንግስት አወዛጋቢ ግርግር በመፍጠር ጥርግርግ አድርጎ ሀሳብና ዓላማ ያላቸውን የተቃዋሚ ፓርቲ አመራሮችን ወደ ወህኒ ቤት ወረወረ። እናም አሁን ደግሞ ኮሮናን እየተከላከሉ ምርጫ ማካሄድ ይቻላል እያለ መተወን ጀምረዋል። ለማንኛውም ግን መቅደም ያለበት መቅደም ይገባዋል። የታሰሩ ሁሉም የፖለቲካ እስረኞች ይፈቱ። ፖለቲካው ስርዓት ተጋሩ ደቃሉ ኩራት ይፈታው። የትግራይ ፖለቲካ እስረኞችና የሌላ ብሔር የፖለቲካ እስረኞች በአስቸኳይ ይፈቱ። ለሀገር ሰላም ሲባል ከሁሉም ባለድርሻ አካላት የፖለቲካ ኃይሎች የፖለቲካ ውይይት በማድረግ አገር ትመራ። ተጋሩ ከሌሎች ህዝቦች ጋር ተመካከረን ለመኖር ሰላማችንና ደህንነታችን በሚያከብር ጋር ተደጋግፈን እንሄዳለን። በውይይት እንጂ የትግራይ ህዝብ ላይ በሚቀስር የጦር መሳሪያ ብቻ ሳይሆን የሚቀስር ጣት ኪሳራ ሊያስከትል ካልሆነ በስተቀር ትርፍ እንደማይኖረው የተገነዘበ ግንኙነት እንጠብቃለን። የሁለት ወይም የሶስት ፓርቲ ጉዳይ አይደለም፣ ይሄ የሀገር ጉዳይ ነው። በሀገሪቱ ውስጥ የፖለቲካ ሚና ያላቸው ኃይሎች ሁሉ ተሳታፊ የሆኑበት ሁሉን አቀፍ የሆነ መፍትሄ ነው መመንጨት ያለበት።